مرغم مالت انت ماسقوم ما تشلو يميتاي انت متدارسسو يماتفلقو غداي نغرغن اماتاتنا زمناتن يتشاغره غداي بايكونومي بطيننت بسرا بتلياي غدايوچ لاي اهونم قال قال تسبره يبلحال اهونم مرغم امان نن كميرو سوج يتسبره نو نلالو براكتيكالي بتكبارغن زاريم 28 عامت 10 عامت 50 عامت بغيتا يالو سوج ستيل زاري اندر كارس بمرغم سرغن ناتشو مرغمن انيا سلمنا نايو ادلم سلمنا ايو نو من صبرو كاياچوت دغمو من تلوتالاچو تصبروتالاچو اهون يغزابرن قال يمن سمابت غيزي نو زاري مرغم يصبرال امين عند سو چوهو مرغم يصبرال يبال زاري من صبروا لنا عند سو چوهو يصبرال يبال عند سو امين على العالم امين اسكي يصبرال ميل سو يصبر مرغمنيا سلمنا نايو ادلم سلمنا نايو نو من صبرو عندنيا مرغمن بدنب نو مناقاو እንኳን እኔ አሁን አይኖቻችሁን ስለሚከፍት እናንተ ራሳችሁ በደንብ ታቆታላችሁ ካያችሁት ደግሞ ምን ትሉታላችሁ ትሰብሩታላችሁ አንድ ሰው ጮሆ ይሰብራል ይበል አገረው አንድ እውነት በደንብ ስሙ መርገም በኃይል ይሰብራል እግዚአብሔር አምላክ ስሙ የተባረከ ይሁን መርገም ይሰብራል የሚለውን እግዚአብሔር የተናገረኝን ሐሳብ ለእናንተ ከመናገር በፊት ስለ መርገም ማብራራት አለብኝ በመጀመሪያ ሁላችሁም እንደምታውቁት ብዙ ጊዜ ስለ መርገም አስተምራለሁ the curse curse breaking power በየ በጣም ብዙ ጊዜ አስተምራለሁ ዛሬም አስተምራለሁ እግዚአብሔር የቤቴንና የህዝቤን መርገም ተሰብራለህ ብሎ የጠራኝን አልክደውም እሱን እያደረኩ እቀጥላለሁ የተጠራሁት እንደዚህ ስለሆነ አንድ ሰው ጮሆ አሜን ይበል አሜን የሚያስደንቀው ነገር በክርስቶስ የሆኑት መርገም አለባቸው ወይ ለሚለው ቀጥተኛ መልሴ እንደዚህ ነው ኢን ክራይስት ያሉ ሰዎች በርግጥ መርገም የለባቸው ሙሉ አማርኛ ከዚህ በፊትም እግዚአብሔር አምላክ መጥቶ ካረዳ ወይም ትክክለኛ ከከርስ ፍሪ የሆነ ህይወት ካልጀመርን በስተቀር መርገም እስከ ሰርቴን አመታትና ጊዜ ሊቀጥል እንደሚችል አስተምራለሁ ቀጥተኛ የሆነውን ትምርት ያዲስ ኪዳንን ትምርት ክርስቶስ ያደረገውን ትምርት ከበቂ በላይ እንረዳዋለን ኢየሱስ ጋር ሰው መጥቶ ከመርገርን ጋር ሊቀጥል ወይም ሊቆም አይችልም ይችላል ብለን አናቀም ነገር ግን እቺን ቻውን በጣም ብዙ ሰዎች ያልተረዱትን ወይም ያላወቁትን ነገር ሊያብራራም ይችላል ነገር ግን እስኪ አንድ ሰው ነገር ግን ይበል ነገር ግን ፕራክቲካሊ ሰዎች they are still under curse አዎ በጌታ የሆኑ ሰዎችን አይተናል አውቀናል ሰምተናል የሚያስገርመው ነገር ግን እስካሁንም በመርገም ውስጥ ያሉ ሰዎች አሉ ብሎ የሚያስብል ነገሮችን እና ያለን እንን ያልነው በማይታየው ዓለም ውስጥ የተሰወረውን እግዚአብሔር አምላክ ገልጦልን በትክክል የመዳሰስ ያህል በመረዳት አንድ ሁለተኛ ያ የተረዳነው ነገር ለብዙ አመታት እየሰበረን በማየት ሁለት ሶስተኛ ነገር የተሰበረላቸው ሰዎች ከተሰበረ በኋላ የመሰከሩትን ምስክርነት ሰምተን አሁንም መርገም አማኝ ነን ከሚሉ ሰዎች እየተሰበረ ነው እንላለን መርገም አክቲቭሊ እየሰራ የሚቆየው መቼ ነው ካላችሁ ፉሊ ወይ ሙሉ ለሙሉ በሚባል ደረጃ የእግዚአብሔር ኃይልና እውነት መንፈሱ ቅባቱ የእግዚአብሔር መለኮታዊ ጉልበት ፉሊ አንተን መቆጣጠር እስከሚጀምርበት ቀን ድረስ በቴክኒካል በሆነ ሐሳብ ወይም ደግሞ ሎጂካል በሆነ ወይም ደግሞ በተጻፈ ህነትና ትሩዝ መርገም በቅዱሳን አይሰራም አው አይሰራም ብለና እናቀምኛ አይሰራም ይሰራል ብለና እናቀም አው አይሰራም ፕራክቲካሊ በተግባር ግን ዛሬም 28 አመት 10 አመት 50 አመት በጌታ ያሉ ሰዎች ስቲል ዘሪ አንደር ከርስ
በመርገም ስር ግን ናቸው ኤሊዮን የሚችልባቸውን ምክንያቶች ሲናገር ለምን እንደዚህ እንደሚሆን ይገባቸዋል አሜን ለምሳሌ አይታችሁ እንደሆነ አንዳንድ ሰዎች በተለያየ ቤተ ክርስቲያኖች ለረጅም ዓመት ቆይቷል መቆየት ይችላል እያገለገሉ ነው በእነሱ ግን እስካሁን ድረስ በመርገም ስር ናቸው በጌታ ናቸው አዎ ጌታ ነገለግላሉ አዎ ነገር ግን አልተፈቱ ብዙ ጊዜ በጌታ ነን የሚሉ ሰዎች በማያውቁት ስራት ውስጥ አሉ ያንን የሚፈታ ጉልበት እስከሚመጣ ድረስ መርገሙ ይቀጥላል ነገር ግን እነኚህ ሰዎች ከተሰበረላቸው ጊዜ ጀምሮ በህይወታቸው በመናያቸው ምልክትና ፍሬዎች መሰበሩን እናቃለን እኛ ብቻ አይደለም ሰዎቹም ያቃሉ ዛሬም የተጠራችሁት ለዛ ነው አንድ ሰው ጮህ ይሰበርልኛል ይባል ስለመርገምን እናገር መርገም ማለት በእናንተ ህይወት ውስጥ ሳትፈልጉት ዘመናትን የተሻገረ የማይነቀል ጉዳይ ማለት እደግመዋል መርገም ማለት በእያንዳንዳችሁ ህይወት ውስጥ እናንተ የምትጸየፉት የማትፈልጉት ነገር ግን አመታትና ዘመናትን የተሻገረ ጉዳይ በእናንተ ህይወት ውስጥ አሁንም ካለ መርገም አለ መሰበር አለበት ጮክ በሉና አሜን በሉ አሜን ለምሳሌ ቤት ውስጥ ባሉ አንዳንድ ባዕድ ጉዳዮች ምክንያት ቤቱ ከርስ ከተደረገ በኋላ ያ ቤት ውስጥ አሁንም ትዳር ማግባት የማይችሉ ሰዎች አሉ መርገም ማለት አንተ ማስቆም የማትችለው የሚታይ አንተ የምትዳርሰው የማትፈልገው ጉዳይ በኢኮኖሚ በጤንነት በስራ በተለያየ ጉዳዮች ላይ አሁንም ካለ ካልተሰበረ ይበላሃል እሱን ነው ዛሬ እሰብራለሁ ሚለው እግዚአብሔር አሜን ካልገባችሁ ጆቻችሁን አንሱ መርገም ዛሬ ይሰበራል አሜን 20 አመት አስቆጥሩ 50 አመት አስቆጥሩ አሁንም የማትፈልጉት ጉዳይ ሊነሳ ያልቻለ እጅም እግርም አስጨናችሁ እስከ ዛሬ ያልሄደ ጉዳይ ዛሬ አሁን በማደርገው አገልግሎት እግዚአብሔር አምላክ ይያንዳንዳችሁ መርገም ይሰብራል አሜን አሁንም አገልጋይ ሆኜ ማጨስ አልተውኩም ማለት አንድ አገልጋይ ማጨስ አልተውኩም ምክንያቱም አባቴ ሂዝ በጣም የሚታወቅ ስሞከር ነበር ሁለት ሶስት ፓኬት በቀን አይበቃውም አደግስል እንዴት እንደሆነ በማላቀው ሁኔታ ገባውበታል ስጠመቅ አገልጋዮች አያቁም ስቲል ግን አጨሳሉ ሳገለግል አያቁም ስቲል ግን አጨሳሉ ማስቲካ ካፌ አይወጣም አሁንም ቤተክርስቲያናት ያቀር አባቱ ቤት ይሰራ የነበረ ኢየሱስ መንፈስ አለበት እዚህ ነው አስመልሶ የወጣው መርገም ማለት እሱ ነው በአማርኛ አንድ ሰው ጮሆ የማትፈልገው ነገር አጠገብ ካለ ላለው ሰው ነገር የማትፈልገው ነገር አንተ ላይ ካለ that's curse ዛሬ ይሰበራል በሉት አየ በጌታ ነኝ ማለት በራሱ ቲዮሬቲካሊ ዝም ብሎ ፉከራ መሆን የለበትም ተግባራዊ መሆን አለበት በጌታ የሆነ ሰው መርገም በሱ ላይ ሊሰራ አይችልም ይሰበራል የሚሰበረው ግን ሰውየው ሳልቬሽን እና ዲሊቨራንስን ሲለይ ነው ደህንነትን እና ነፃ መውጣትን የለየ ሰዓት ሰዎች ድነዋል ነፃ ግን አልወጡ ብዙ ሰዎች ስለዚህ ስለዳኑ ጌታን ስለተቀበሉ ከርስ ብሬክ የሆነ ይመስላቸዋል ካርስ ብሬክ የሚያረጋው ኃይል እስካገኘ ድረስ ነው አሜን አሜን ስንቶቻችሁ ዛሬ የሆነ ማትፈልጉት ነገር የሰነበተ ነገር እንዳላችሁ ይገባችኋል ጤንነት ላይ ትዳር ላይ ኢቭን ኢኮኖሚ ላይ ኢቭን ላይፋችሁ ላይ አላሳልፍ ያለ እየወጣረ ያለ ነገር ዛሬ አምላክ እግዚአብሔር ከላያችሁ ላይ ይሰብረዋል አሜን አንድ ሰው ጮሆ መርገም ይሰበራል ይበል ይሰበራል ጮክ በሉና ይሰበራል በሉ አንዳንዶቻችሁ በቤተሰባችሁ ያለ መርገም አሁንም ምልክቱ ያለባችሁ በትዳር ሊሆን ይችላል አሁንም ምልክት ያያያችሁ ያላችሁ ከመሆኑ በፊት ዛሬ እግዚአብሔር ይገላግለዋል አሜን መርገም መሆኑን መታቁት ኃይል መጥቶ እስኪሰብረው ድረስ መርፌም አይፈታውም ሳይካትሪስቲም አይመልሱትም አዋቂዎችም አይቀይሩትም ግን ይሰብኩት ይሆናል ግን ያንን ጉዳይ ይናገሩበት ይሆናል ነገር ግን እንዳለ ይቀመጣል አንድ ነገር መርገም መሆኑን መጣቁት ልክ እንደማይድን ቁስል ነው ለምሳሌ የእግር አልሰር አይታችሁ እንደሆነ እግር ላይ ወጣል ቁስል ነው ይታከማል አይድንም ቁስሉ ይሰፋል ዝም ብሎ ይታከማል አይድንም ዝም ብሎ ይሰፋል መርፌ ያርጉበታል አይድንም ይሰፋል ከዚህኛው ወደዛኛው አለርት ምናምን ኤምአርአይ ያለውንም የለውንም የሌለውንም ነገር ይታዘዛል አይድንም ከዛ በኋላ ይመጡና ይሄ ነገር ወደ ካንሰር ትዊንስ ላረገ መቆረጥ አለበት ይላሉ። በቃ
አይድንም ከርስ ከሆነ እንደዚህ ነው ኡና ማጂቫ ሱዋ አሜን አሜን አንድ አንድ ሰው እንደዚህ ይላል ደምብዛት አለኝ ይላል ደምብዛትን ስኳርን ማባበል በመድኃኒት ትሪት ያረጉታል እንጂ መድኃኒት ፈውሶ ታያቀም ስንቶቻችሁ ታቃላችሁ አባት ላይ ፈልገው ወይ እናት ላይ ፈልገው አለ አያት ላይ ፈልገው አለ ያው ሲምፕሊ መርገም ነው እግዚአብሔር አምላክ በአባቶቻችሁ በእናቶቻችሁ ያለ ማንኛውንም በሽታ ዛሬ ይሰብራል አሜን ለዚህ ነው አንዳንድ ሰው ስለ መርገም ሳያቅ ስለ ፈውስ ብቻ ሲናገር ብዙ ሰው እየተፈወሰ ሰውየው ግን አይፈወስም አሁንም ደምብዛቱ አለ ሄዶ ቼክ ሲደረግ ኦቨር ነው ጉዳዩ ከፈውስ ጋር ብቻ ሳይሆን ከከርስ ብሬኪንግ ጋር መገናኘት አለበት መርገም ሲሰበር ብቻ ሰውየው ፈውሱን ይቀበላል አንድ ሰው አሜን ይበል እኔ በል እስቲ በክርስቶስ ሆኜ መርገም በላይ ላይ ሊሰነብት ሊቆይ አይገባው አሁን በሉ ይሰበራል የመርገም ምክንያቶች አንደኛ ምንድነው ዲስኦቢዲየንስ አለመታዘዝ ጮክ በሉና አለመታዘዝ በሉ አንደኛ ምንድነው ዘዳግም 28:15 እንደዚህ ይላል ነገር ግን ያምላክን የእግዚአብሔርን ቃል ባትሰማ ዛሬም ያዘዝሁህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም እነኚህ መርገሞች ሁሉ ይመጡብሃል ያገኙማል መርገም የሚመጣው እንዴት ነው በዲስኦቢዲየንስ ባለመታዘዝ ምክንያት በቃሌ ባትኖሩ እነኚህም ያዘዝኳችሁን ነገሮች ባታደርጉ እነኚህ ምልክቶች ያገኙዋቸዋል መርገምም ይመጣባቸዋል ካርስ በዲስኦቢዲየንስ ምክንያት ይመጣል ባለመታዘዝ ምክንያት ይመጣል ምክንያቱም ከህይወታችን ላይ ሳናባር አይሰራም ማለት አንችልም አለመታዘዝ የሚያመጣው መርገማል ያልታዘዙ ሰዎች ለጨለማ ዓለም ራት የሆኑ ሰዎች አቃሉ ባደጋ የተበሉ ሰዎች አቃሉ የማይድን ነቀርሳ ያያዛቸው ሰዎች አቃሉ በአዲስ ኪዳን በጌታ የሆኑ ጀቻችሁን አንሶ በጌታ ነኝ ብሎ በማለት ብቻ ሳይሆን በመታዘዝ ከከርስ ነፃ መሆን ይቻላል ጆቻችሁን አንሶ እታዘዛለሁ በሉ ስለዚህ እኖራለሁ በሉ መርገም አያገኘኝም አሜን አንድ ሰው ጮሆ አሜን ይበል ሁለተኛ የቤተሰብ እርግማን ዘጸአት ምዕራፍ 20 ላይ እግዚአብሔር ቃል ሲናገር እኔ በማይታዘዙ ልጆች ላይ መርገምን የማመጣ ይላል አራት ትውልድ ድረስ ኦኬ ልንገራችሁ ማንኛውም ቤተሰብ ላይ በአያት በአባት በቀድማ አያት አንተ ጌታን ተቀብያለሁ ብለ በዚህ አያት በቀድማ አያት የአይዶል ወርሺፕ እግዚአብሔርን ሳይሆን ዛፍ የሚያመልኩ ውሃም የሚያመልኩ ቦረንትቻ የሚያመልኩ ወፌን የራያው ጋላን ቦረንትቻን የሚያመልኩ ሰዎች ያሉበት ቤት ውስጥ ላላችሁ እዚህ ውስጥ ስሙኝ ላሉበት ቤት ውስጥ ካል በርግጥ ያመርገም ካንተ መፈታቱን ፕራክቲካሊ በተግባር ካላየ ዛሬ መፈታት አለበት አሜን የገባው ሰው አለ እዚህ ውስጥ መሰበር ማለት ምን ማለት ነው ይሄ እንጨት ነው ለምሳሌ እንደዚህ ካረኩት ምን አላሉ ተሰበረ ነው አይደል ይውላችሁ ይሄ እንደዚህ ተያይዞ ተሰብሯል ብትለኝ አልሰማህም ነው ይያልኩ ያለው ተግባራዊ ነው ተሰበረ ካልከኝ እንደዚህ አርግና አሳየኝ ነው ማለት እንደዚህ ከሆነ ደግሞ አንተ ቤተሰቦች የሚያመጡትን ምጥ አንተ አታመጥም ይያልኩ ነው አይ የኛ እናቶች ቅቤ እየቀቡ ሲያመልኩ የነበረው አሳስሯቸው በሽተኛ አርጓቸው እንዳያፈሩ አርጓቸው የተቀመጠው ያ መንፈስ እንዳለም ተጣቀው እነሱ አይነት ህይወት እየኖርክ ከሆነ ይያል አንተ መረሱ ከነሱ ጋር ነው ግን የነሱን ተቃራኒ በክብር በከፍታ በስኬት በድል እየኖርክ ከሆነ በርግጥ ተሰብሮልሃል ይያልኩ ነው እነሱን የሚያስጨንቀ አንተን ካላስጨንቀ አንተ ተሰብሮልሃል ይያልኩ ነው ይሄ ደግሞ መሰበሩን የምታቀው ተግባራዊ መሆን አለበት ዛሬ ነፃ ወጣለሁ የሚል ሰው አለ እዚህ ውስጥ ዛሬ የሚሰበር ነገር አለ የሚል ሰው አለ እዚህ ውስጥ ዛሬ ነፃ ወጣለሁ የሚል ሰው አለ
እኔ ተግባራዊ የሆነ ነጻነት ሳይ ነው ተሰበረልምለ እግዚአብሔር አምላክ በክርስቶስ ኢየሱስ ያሉ ሁሉ መርገም እንዳይኖርባቸው ፈልጓል ነገር ግን እየሰበረ እያሳየ እያረጋገጠ ነው ዛሬ መርገም እየሰበረን እንቀጥላለን አጠገብ ያለውን ሰው ይሰበርላል በሉት ንገሩት በዚህ ይሰበርልሻል በሏል አሜን እዚህ ውስጥ አሁን እንደው እሺ ሰው አላወጣም እንዴ ተሰብሮለት ወደ ህይወት የመጣ ያረፈ ምስክርነት ያለው በህይወቱ ክርስቶስ ኢየሱስ በእውነት ቃል የሰጠውን ከመርገም ነጻ የሆነ በክርስቶስ መሆኑን የሚያመለክት ህይወት ያዘ ሰው እዚህ ሰው አላወጣም እንደነሱ ዛሬ ተሆናል ይያልኩ ነው አሜን እስኪ አንድ ሰው ጮሆ መርገም በሉ እቺን ቀን አይሻገርም መርገም ዛሬ ከላይ ላይ ይሰበራል ከዚህ ቀን በኋላ በኔ ከኔ በኋላ በትውልዴ አይሰራም አንድ ምሳሌ ብቻ አርጌ ጨርሳለሁ እዚህ ያላችሁ 1 2 3 4 5 6 7 8 9ኛችሁም ተነሱ ተሰለፉ እዚህ ጋር ፊታችሁን ወደዛ ዙሩ ተሰለፉ በሰልፍ ወደዛ ዙሩ ልብስ ተያያዙ ከኋላ ተያይዘዋል ወይስ አልተያያዙ አይሰማም አንድ የኤሌክትሪክ ሾክ ወይም የኤሌክትሪክ ካረንሲ እዚህ ጋር ብለቅ ሁሉንም ይገላቸዋል ወይስ አይገላቸውም ኦኬ ሁሉም የኤሌክትሪክ ሾክ አብዞርቨር ይሰማቸዋል ወይስ አይሰማቸውም? ለምን እንደው ስለተነካኩ ስለተያያዙ አሜን በሉ አሜን ሃላባሪያ ቮሲያ ካማሺ ብራዶቫሲያ ፕራዲያማ ማን ነው በህይወቱ በጣም የሆነ አይ ፊል ዳት አይ ሃቭ አ ካርስ ኢን ማይ ላይፍ ሚልሶ አይ ፊል ሳምቲንግ ኢዝ ኢን ማይ የሆነ ነገር በላይ ላይ በዘሬ እንዳለ በደንብ እርግጠኛ ነኝ ሚልሶ ነይ አንቺ ከጎን ያ አው ነይ ከፊቱኝ እጂ ያጃት እሺ እሷ የሁላችንም መተካያ ወይም ምሳሌ ነች ማ እሷ ማ ከፊት ያለችው በደንብ ስሙ አሁን እሷን ወንጌል ነግሬያታለሁ ከዛሬ በኋላ ጌታን ስለተቀበልሽ መርገም የለብሽም ብዬ ብላት አሜን ትላለች እኔም ምለው በራሱ በቂ አይደለም ነው ምለው መርገም ካለ መሰበር አለበት ምክንያቱም እንደ ተያያዙ መርገም የለም ማለት አይቻልም ይላልኩ የሰማችሁ ነው ለምን አሜን አትሉ እንደዚህ ተያይዘው መርገም የለም ማለት አይቻልም እንዴ አንተ በህይወት ያለውን ብዙ ችግሮች ያወራህኝ የለብኝም ልትለኝ አትችልም በክርስቶስ ከሆንክ ነጻ መሆን አለብህ አዎ በክርስቶስ ኢየሱስ ያሉት ማንም ሰው መርገም የለበትም ኦኬ ታይዘዋል አልታዘዙ እሺ እነኚህ ከሁለተኛው ጀምሮ ያሉት ያንተ አባትና እናት ናቸው ኢንፋክት አሁን እንኳን በጉባኤው ውስጥ የሉም የት ነው ያሉት እቤታቸው ወይም ማያምኑም ወይም ሌላ ቦታ አንተ ግን ቢያንስ ጉባኤ ውስጥ ነው ያለው እሷ ማለት ነው መርገም ተሰበረል በክርስቶስ ከሆንክ የለብህም ማለት ከነኚ ከተያዙት ሰንሰለት አንተን ከመሃል ቆርጦ ማውጣት ማለት ነው እነኚ ሁሉ በችግር በበሽታ በህመም በስቃይ የተያዙ ሰዎች ሊሆኑ ይችላሉ ነገር ግን ከፊት ያለው የነሱን አይነት ህይወት እንዳይደግም ከመርገም ነፃ እናረጋዋለን ነው ያልኩ ያለሁት እምናረጋው ደግሞ ይሄን ጥቅስ ነግረነው ሳይሆን ጥቅሱ ውስጥ ያለውን መንፈስ ለሰውየው አገናኝተነው ነው
آمين. أسي بكرستوس نيم بلو. مرغم بني أي سرام بلو. إنقال. مرس منفس اللو. يا منفس بلو. أوني أغني ينال. تنش كافي توني. يا زوش. يا باتي منفس زاري. لا عند سوار لهم لو لسوار لا يان دان داچو ملك تالو أملاك إخزابير زاري بكرستوس يسوس هنا تشو كمرجم نتات هنا لا تشو يالو بنظرة كتاب يسوسم زيكا يتهيا زون جمد بتسوتنو أما هني يا لوفر دي أماس عند سوتش أوه سيلا بنيم بدل زيكا زيكا يتهيا زون زيكا يلم كوهانا يلم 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 بلو يلم بلو يلم بلو يلم بلو آمين آمين آمين. إخزابير أملاك بتسلمي بالو يناتهم يا باتهم يا أتهم يا كدماتهم بورنتي تجاو منونم سيارغو ينبرو سوّج بزات هتصنو مكنيات بيوت هتشولا ينبرو نجار كلا يلاي سين نسا سيب بتس مالت ناو إيه مالت رقمو تبتسا. يا هون يزر منظر يزر منظر لي. هون سا بتيقات بجيتاني انت لا تشول بجيتام هون مالت. يقول بيان دان دوغيزي ميسا برنقر الله في جيسوس نيم مرقم بيسوس كلايا چولاي يسا برال مرقم بيسوس كلايا چولاي يسا برال مرقم بيسوس كلاشولا يسبرال دات تفرو دات بلزقو بتنا دات تبركو بتدار دات تبركو بتدار دات زلقو بلج دات تبركو بنبرت دات تبركو بالتقا دات تونو سكاون بزر يمي واقا يتعلم منفس زاري كلاشولا يبتسان عند سو جوچوني انسا يبتسال يبتس يميل سو يبتس يبال بكرستوس ني مرغم بني اي سرام يميل سو يبتس يبال سلتك تلاتشون النامس جنالن يانو انتين تيليفزيون يهرا ساعت هاقل قلوت كابيتو هنو لما كتاتا لي متفلقو قطلو يالون يأتيو ساعت فريكوينسي يتقامو Frequency and suggest 0 amist. Symbol rates are bamist. Polarization horizontal. And the hum, who legacy yemen like a chunada this program which in the so profit the resalat of his bar anointing TV channel in Milan. Subscribe your book. Yemen like a chuada this video, Basa atuk and Mundi the Sutagmo, Yedol Milk Twani channel. بتش أماريم لو داي زمادو شير بمدرج عندي بارك بتنا عندي سنان بتيون بخزيابير يتو ددا شو ود يانو إنتين تي في بيت سبوچ باقل غلو تاچن يتو بارك أتون دهونه كابوزو تاچو سمتنال تاديا بزي يخزيابير مانغستا قل غلو تلاي كعون ناچن مك أمننا يوم جلون سرا أبرا تون مسرات عنديهم بخزيابير سو نبي درسالا كولاي كميسارا وكبات غار بس تو تاچو مك جناي تلمت فلقو اسكريم لاي بالوت يبان كاكون توش مبا أسرات يفكر ستوتا تشون بمستت يبركاتو تكافا يهونو بس ألوت بيتي دس ساسنيا تشوالو بميلو يكزيابير المسارات يكزيابير سو نبي درسلاك أو بتك أبنو مريت كاكاميرانا كاكبروغرامو تيامي درك يس ألوت بيت أغل قلوت لما كافا لنا يكزيابير سو نبي درسل بغل لما أغيات الناس أغال لما كافا أس كرينو لاي بارلو سلك كتروج داولو ممزقر يمي شلو مونون بدس تانجل سألن የሁሉ ማጥያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት
يعقل قلود كان زوتر هاموسنا أود مولو كان قطر سوست دريدوا ليبريتي برانج الراشا دريدوا كابالي زيرو عرات غندا كوري غندا لوني سفر أبايوان استمرتبيت ورد بلو عبد الرحيم غراجات أغب ياغن يونان يعقل قلود كان زوتر عربنا أود كمال دو عند ساعة جمرو مولو كان Anointing TV.